ሀይ እንዴት ናችሁ ተማሪዎች? በዚህኛው ክፍለ ጊዜያችን ኬሚካል ፎርሙላ እንማራለን። የሳብስታንስ ኮምፓውንድን አይተናል ወይም ውህዶችን። እንግዲህ ውህዶች ሁለትና ከዚያ በላይ የሆኑ ንጥረ ነገሮች አንድ ላይ ተጣምረው የሚሰጡን ነገር ኮምፓውንድ ወይም ውህድ እንላለን። ስለዚህ ኬሚካል ፎርሙላ የእነዚህን ውህዶችን ጥምረት ማሳያ ነው ማለት ነው። ለምሳሌ እዚህ ጋር ካርበን እና ኦክሲጅን ተጣምረው ካርበን ዳይኦክሳይድ ውህድ ይሰጣል ወይም ካርበን ዳይኦክሳይድ ኮምፓውንድ ይሰጣል። እዚህ ካርበን ዳይኦክሳይድን በምልክት ማሳያ መንገድ ኬሚካል ፎርሙላ እንለዋለን። ምክንያቱም ካርበን በሲምቦል ሲ ነው የምንገልጸው፣ ኦክሲጅንን በኦ። እነዚህ ካርበን እና ኦክሲጅን አንድ ላይ ተጣምረው CO2 ካርበን ዳይኦክሳይድ የሚባል ውህድ ይሰጣሉ። የነዚህ የካርበን ዳይኦክሳይድ ይዘት ኮምፖዚሽን ወይም የነዚህ የካርበን እና የኦክሲጅንን ጥምረት ማሳያ መንገድ ኬሚካል ፎርሙላ እንላለን። ይሄ በአጠቃላይ ኬሚካል ፎርሙላ። ምክንያቱም ኬሚካል ፎርሙላ ውህድ ውስጥ ያሉት ንጥረ ነገሮች ምን ምን እንደሆኑ የሚያሳይ እና በቀላሉ የማሳያ መንገድ ነው። ስለዚህ ኬሚካል ፎርሙላ ኦፍ አ ሰብስታንስ ኢዝ ሲምቦሊክ ሪፕሬዘንቴሽን ኦፍ ኢትስ ኮምፖዚሽን። ኮምፓውንድ በውስጡ ምን እንዳለው የኮምፓውንዱን ይዘቶች የሚያሳይ ነው ማለት ነው። አሁን እዚህ ጋር ካርበን ዳይኦክሳይድ ካርበን እና ኦክሲጅንን ይይዛል። የነዚህን ጥምረት የካርበን እና የኦክሲጅንን ጥምረት በአንድ ላይ ካርበን ዳይኦክሳይድ መሆኑን የሚያሳይ ነገር ኬሚካል ፎርሙላ ይባላል። እዚህ ጋር ሌላ ሃይድሮጂንን ይዩት። ሃይድሮጂን ከኦክሲጅን ጋር ተጣምረው ውሃን ይሰጣል። ይህ ከመጀመሪያ ጀምሮ ስናይ የመጣነው ነገር ነው። ካርበን እና ሃይድሮጂን አንድ ላይ ሆነው ውሃ ይሰጣሉ። ይህ ሃይድሮጂን እና የኦክሲጅን ጥምረት ውሃ ነው ብለን ተምረናል። የሃይድሮጂን እና የኦክሲጅን ጥምረት ውሃን ይሰጣል። ስለዚህ ሃይድሮጂንን በኤች ኦክሲጅንን በኦ ሪፕሬዘንት እናደርጋለን። ይሄ የውሃ ፎርሙላ ነው ማለት ነው። እነዚህ ሲምቦሎች ናቸው። ኦ የኦክሲጅን ሲምቦል ነው። ኤች የሃይድሮጂን ሲምቦል ነች። በአጠቃላይ ውሃ ኤች ቱ ኦ የውሃ ወይም የኮምፓውንድ የውህድ ፎርሙላ ነው ማለት ነው። ከዚህ ተነስተን ኬሚካል ፎርሙላን ለሁለት ከፍለን እናያለን። አንደኛው ኬሚካል ዘ ፎርሙላ ኦፍ ኤሌመንት የምንለው አለ። ሌላኛ ዘ ፎርሙላ ኦፍ ኮምፓውንድ። ፎርሙላ ኦፍ ኤሌመንት የሚያሳየው አንድን ኤሌመንት ወይም አንድን ንጥረ ነገር ብቻ። ለምሳሌ ሃይድሮጂን ኤች ፎርሙላ ኦፍ ኤሌመንት አንድ ሃይድሮጂን አንድ አይነት ንጥረ ነገር ብቻ ነው። ኦም አንድ አይነት ንጥረ ነገር ብቻ ነው የሚያሳየው። ይሄኛው ግን ፎርሙላ ኦፍ ኮምፓውንድ ሁለት እና ከዚያ በላይ የሆኑትን ኤሌመንቶችን ያሳያል ማለት ነው። ስለዚህ ኬሚካል ፎርሙላውን ለሁለት ከፍለን እናያለን። ሁለት አይነት ኬሚካል ፎርሙላዎች ይኖሩናል። አንደኛው ፎርሙላ ኦፍ ኤሌመንት የንጥረ ነገሮች ፎርሙላ። ይሄ የንጥረ ነገሮች ፎርሙላ አንድ አይነት ኤሌመንት ወይም አንድ አይነት ንጥረ ነገር ነው የሚይዘው። ለምሳሌ ኤች ቱ ሃይድሮጂን ጋስ፣ ኦ ቱ ኦክሲጂን ጋስ ነው፣ ኤን ቱ ናይትሮጂን ጋስ ነው፣ ሲኤል ቱ ክሎሪን ጋስ ነው። እነዚህ ሃይድሮጂን፣ ኦክሲጂን፣ ናይትሮጂን፣ ክሎሪን አንድ አይነት ንጥረ ነገር ነው ያላቸው። እዚህ ሃይድሮጂን ውስጥ ሃይድሮጂን ብቻ ነው፣ ኦክሲጂን ውስጥ ኦክሲጂን ብቻ ነው፣ ናይትሮጂን ብቻ ነው፣ ክሎሪን ብቻ ነው። እንደዚህ አይነቱን ፎርሙላስ ኦፍ ኤሌመንት እንላለን። ፎርሙላ ኦፍ ኮምፓውንድ የምንለው እንደምታውቁት ኮምፓውንድ ሁለት እና ከዚያ በላይ የሆኑ ንጥረ ነገሮች ተጣምረው ነው ውህደት የሚፈጥሩት ወይም ውህድ የሚሰጡት። ስለዚህ የውህድ ፎርሙላ እነዚህን ሁለት እና ከዚያ በላይ የሆኑትን የኤሌመንቶችን ሲምቦል ያሳያል። ለምሳሌ ወተር ቀደም ብዬ እንዳሳየኋችሁ ኦክሲጅን እና ሃይድሮጂን አንድ ላይ ሆኖ ወተር የሚባል ውህድ ይሰጣሉ ወይም ውሃ ይሰጣሉ።
እዚህ የውሃ ፎርሙላ ምንድን ነው የሚሆነው? ሃይድሮጂን እና ኦክሲጅን ምክንያቱም ይሄ ውህድ ከሃይድሮጂን እና ከኦክሲጅን ስለተሰራ ለዚያ ነው ኬሚካል ፎርሙላ የውህዶችን ይዘት ያሳያል የውህዶችን ይዘት ይነግረናል ምን ነው ካርቦን ዳይኦክሳይድ ካርበን እና ኦክሲጅን አንድ ላይ ተጣምረው ነው ካርቦን ዳይኦክሳይድ የሚሰጡት የነዚህን ጥምረት በኬሚካል ፎርሙላ ነው የሚገልጸው ከነዚህ ኬሚካል ፎርሙላ ፎርሙላ ኦፍ ኮምፓውንድ የሚባል ነው የውህዶችን ጥምረት የሚያሳይ ሶዲየም ክሎራይድ እዚህ ጋር ሶዲየም እና ክሎር ሶዲየም ራሱን የቻለ ኤሌመንት ነው ክሎሪን ራሱን የቻለ ግን እነዚህ በኬሚካል መንገድ ሁለቶቹም ተጣምረው ሶዲየም ክሎራይድ ይሰጣል ስለዚህ ይሄንን ኮምፓውንድ የምናሳይበት መንገድ ወይም ጫው ሶዲየም እና ክሎሪን መኖሩ በኬሚካል ፎርሙላ እናሳያለን ማለት ነው ይሄንን ነው ኬሚካል ፎርሙላ የምንለው አሁን ሶዲየም እና ክሎሪን አንድ ላይ ተዋህደው ሶዲየም ክሎራይድ ሰጡ ሃይድሮጂን እና ኦክሲጅን እንዴት ነው አንድ ላይ ሆነ ወተር ወይም ኮምፓውንድ የሰጡት የሚለውን ባይንዲንግ ፎርስ የሚለውን በዚህ ቻፕተር ስር እናያለን ማለት ነው